ቀጥታ ከገበሬው ቤት ነው የገባና ገበሬው ገብርኤል በመባለም ይታወቃል። የሚያርሱትም ለልማት ተፈልጎ ያው ሰጥቷል። የሚኖሩበትንም ለቤተ ክርስቲያን ሰጥቷል። በቃ አለቀ። እነዚህ ሰዎች ምንም ነገር የላቸው። ታቦቱ ወደ እሳቸው የተቀመጡበት ቦታ ላይ ቀጥታ መጥቶ እንዲቀመጥ ተደረገ። ቤተ ክርስቲያንነቱ እንዳለ ሆኖ ግቢው ቤተ ክርስቲያን አያስመስልም። በጣም ያስፈራል። ገደል ነበረ የሚሰደው። እሺ በማለታቸው ያለ ምንም ገንዘብ ይህንን ቦታ ፈረሰ ማለት ነው። የመጀመሪያዋ በአዲስ አበባ ውስጥም ይሆን በሀገራችን ውስጥ ተከራይታ የምትኖርና ጠባብ ቦታ ያላት በትንሹ 10 ወር እየቀረው ነው ማለት ነው። ለአንድ አመት ነው ውል የያዙት እና እባካችሁ በቅዱስ ገብርኤል በእመቤታችን የቅድስት ድንግል ማርያም በታላቁ መልአክ በቅዱስ ሚካኤል ስም እንለምናችኋለን፣ ይህንን እዳ ክፈሉልን። አሁን ያለንበት የቆምንበት ቦታ የምታዩት ቅድስት ቤተ ክርስቲያን ጨፌ ደብረ ሰላም ቅዱስ ገብርኤልና ቅዱስ ሚካኤል ቤተ ክርስቲያን ይባላል። በተለምዶ አጠራር ደግሞ ገበሬው ገብርኤል በመባል ይታወቃል። ቤተ ክርስቲያኑ ሊመሰረት የቻለው ያው የአካባቢ ምእመናን በአካባቢው ቤተ ክርስቲያን ባለመኖሩ የተወሰነ ራቅ ራቅ ያለ ነው። እዚህ ስለሌለ ቤተ ክርስቲያን በዚህ አካባቢ እንመስርትና ያውም የቀብር ቦታም ሆነ ጠዋትም ሆነ ማታም ሆነ የምንሳለሙ ቤተ ክርስቲያን ተብሎ ነበር የተጀመረው እና ለዚህ ቦታ ፈቃደኛ ሆነው ወደ 4 ግለሰቦች ይህ ሳይሆን ከዚህ በታች 200 ሜትር የሚሆን ርቀት ያለው ቦታ ላይ 2000 ካሬ ሰጥተው ነበር 4 ወንድማማቾች። አዎ ያው ቦታው ህጋዊ ቦታ አይደለም። ያው እንደሚታወቀው ቦታው ተገዝቶ ቃል ተገብቶም ነበረ። 2000 ካሬ ቦታ ነበረ፣ ልክ ነው። ታጥሮም ነበረ ቦታው። ነገር ግን ያው በሰዓቱ የህግ አካላቶች ትክክል አይደለም፣ ህጋዊ ፈቃድ የለውም በሚል አነሱብን ማለት ነው። በወቅቱ ያ ቦታ ተረክቦ መስራች ኮሚቴው ቦታ መቃኞ ሰርቶ ታቦቱን እዚህ አስገብቶ እንትን ሲል ያው የቀበሌ ፍቃድ ባለ ስላልነበረ ቦታውን መጥቶ ቀበሌ ሲያነሳው ያው ታቦቱ እዚህ መጥቶ ማለፍ የለበትም ተብሎ እዚህ የነበሩ የዚህ ግቢ ባለቤቶች እና አቶ ጭፍራ ከበደና ክቡር ወንድማችን አቶ በኩረ ምእመናን ፍቃዱ ጭፍራ እዚያች ጋር ያቺ ቆርቆሮ ያለባት ላይ አንድ ቤት ነበረች። እዚሽ ጋር ደግሞ ሳር ቤት ነበረች። እንደገና ይሄኛው የነሱ መኖሪያ ነበር። ትልቁ ያቺኛው ቆርቆሮ 20 ቆርቆሮ ነች፣ የልጁ ናት፣ የበኩረ ምእመናን ፍቃዱ ጭፍራ እና በፍጹም በዚህ ወጥቶ መመለስ የለበትም ብሎ ታቦቱን እሱ ጋር እዚያች ቦት እንዲገባ ተደር እንዲያርፍ ተደረገ። ታቦቱ በዚህ አካባቢ ቤተክርስቲያን አልነበረም በሰዓቱ። አሁንም ብዙ የለም፣ መሬቱም ክፍት ስለነበረ ይሄም ሜዳ ነበረ። ነገር ግን ኮንዶሚኒየም በሰዓቱ ተቀይሶ ስለነበረ የኮንዶሚኒየም ቦታ ነው በሚል አልተቻለም። ይሄኛውንም እንደዛ አነሱብን፣ ቆርቆሮ ተወሰደ ማለት ነው። 2008 አሁንም በድጋሜ ታች 500 ቆርቆሮ ሰርተን የታይሳስ ገብርኤል 2008 ታች ተቀድሶ አገልግሎትም ከሆነ በኋላ ከ2 ሳምንት በኋላ እንደገና አሁንም በድጋሜ ቀበሌ ቆርቆሮውን አነሳብን፣ እቃውንም ጫነብን። ታቦቱን አሁንም በድጋሜ ዜዋ ምተን አስገባን፣ ቆርቆሮውም ተወሰደ። አልተሳካም እና ታቦተ ጽላቱንም ለመውሰድ ሲሞክሩ የቦታው ባለቤት ሰውየው በመገኘታቸው አይ በፍጹም አይወሰድም፣ እኔ ቤት ነው መግባት ያለበት አሉ ማለት ነው። እኔ ቤት መግባት አለበት እና እኔ ለቃለው፣ በፍጹም እኔ ቤት ይግባ ብለው ነው ያስገቡት ማለት ነው። እሳቸው ተከራይተው ወጥተው ለጊዜው፣ ቦታው ግን ሰውየው የእግዚአብሔር አማኝ ስለነበሩ ካለችኝ ከቤቴ ላይ ራሴ ለቅቄ እዚያ አስገባለሁ ነው አስገቡ ብለው አስገቡት። ታቦቱ ወደ እሳቸው የተቀመጡበት ቦታ ላይ ቀጥታ መጥቶ እንዲቀመጥ ተደረገ። እዚያች ላይ እየተገለገለ ባለበት ወቅት ሰውየው እዚህ ነበር የሚኖሩት እና እዚህ እየኖሩ አይ የለም ታቦትን ያህል ነገር እዚያች ትንሽ ቦታ ላይ ቤተ መቅደስ የሌለው ቅድስት የሌለው ታዛ የሌለው ነገር እዚያ ሆኖ እኔ ቀጥቅጦኛል እዚህ ጋር መግባት አለበት ብለው እሳቸው ይቺ አሁን ይሄኛው ቆርቆሮ የተሰራው ሳር ቤት ነበረች፣ ካርታ ያለው ቤት ነው። ከዚህ ጋር ወጥተው እዚያ ጋር ሲገቡ ህዳር 2006 19 ቀን ብፁዕ
አባታችን አቡነ ሰላማ ነፍሳቸውን ይማር መተው ቦታውን ባርከው ወደዚህ እንዲገባ ተደርጓል። እሳቸው የእሳቸው ቦታ ነበር፣ በግዢ መልክ ቢሆንም የእሳቸው ቦታ ነበር ቦታው ማለት ነው። ከዛ በኋላ በዛ መልኩ ለመስራት አልተቻለም። ከዛ ለዛ ማስፋፋትም ሂዶ ቤተክርስቲያን መስራትም አልቻለም፣ ተከለከለ ማለት ነው። ሰውየው እዚያ አንዴ ሰጥቻለሁ፣ ወደ ላይም ወደ ታይም መሞከር ትችላላችሁ፣ ግን እኔ ዞሮ ዞሮ ሰጥቻለሁ። በኋላም ቢሆን የሰጠውትና እንትን አልልም፣ እታች እንኳን ቢጸድቅ ይሄ የጸበል ቦታ ይሆናል እንጂ እኔ ቃሌን አላጥፍም ብለው እሳቸው ወደዚህ አልተመለሱም። እዚህ ጋር እዚያች ሳር ቤቷ ነበር የሚኖሩት። በኋላ ላይ ድጋሚ ወደዚህ ስንመጣ እዚህ ላይ ይሄ ሜዳ ስለነበረ እሳቸው የሚያርፉበት ተሰርቶ ያው ጥሯ ይቺ ነበረች። ያው እንግዲህ እስካሁን በነበረን መንገድ ቀጥተኛ የቤተ ክርስቲያን አውደ ምረቷ የሚባለው የፊት ለፊት አሁን የሚታየው ነው። እዚህ መሰብሰቢያ የለውም። ወንጌል የምናዘጋጅበት የምናስተምርበት ቦታ ምንም አልነበረም። ዞሮ ዞሮ ግን ከዚች አውደ ምረት ላይ ተሰብስበን እያስተማርንም እየተማማካከርንም አገልግሎትም እየሰጠን የነበረ ከዚች ቦታ ላይ ነው። ያው እንደምታዩት አንድ መኪና የማታዞር ግቢ ናት። አውደ ምረት ይዘን የነበረው የተሞከረው ሀሳባቸው ሰፋ ያለ ቦታ ላይ ነበር ሰጥቶ፣ በጣም እንትን ሰፊ ነው፣ የጋራ ቦታቸው ነው። 2000 ካሬ ለመጀመሪያ ነው ዝም ብሎ የሰጡት። ከዚያ በኋላ ያው ይሰፋል ብሎ ነው የታሰበው። ግን ያ ነገር ሳይሳካ ሲቀር እንግዲህ ቀበሌ ወይም ጸጥታ እንትን ቆርቆሮውን ወይም መቃኛውን ሲያፈርስብን ሰፈራችንን ረግጦ መውጣት የለበትም ብለው ነው የራሳቸውን መኖሪያ ምንም ሳይሰሩ ሳር ቤቱ እንዲያውም ያፈስ ነበር። በክረምት ላይ እያፈሰሰባቸው ሸራ እንትን እያሉ ነው የከረሙት አንድ ክረምት። ከዚያ በኋላ ነው እንደገና ላይኛው ቆርቆሮ ሰርተው እዚህ ጋር ባዶ ቦታ ስለነበራቸው እዚያ የገቡት። የገበሬው ቤት ነው መጀመሪያ፣ የገበሬው ቤት ነው የልጁ ቤት በኩረም ምናም ፈቃዱ ጭፍራ የሚባል ነው። ለምን ከታች ተነስቶ ሲወጣ ወደ ላይ በፍጹም መሄድ የለበትም ብሎ የእሱ ሀያ ቆርቆሮ ነበረችው ያስገባው እዚያች እሱ ቤት ነው የነበረው። ከእሱ ቤት እንግዲህ መስከረም 3 ወር ከቆየ በኋላ በህዳር 19 ቀድሜ እንደገለጽኩት እሳቸው እዚያ እሱ ተቀምጦ እኔ እዚህ መቀመጥ አልችልም ቀጥቅጦኛል ብለው በራሳቸው ፈቃድ ባለቤታቸውም እሳቸውም እዚያ ሳር ቤት ወጡ። እዚህ ቦታ ላይ ስመጣ አጋጣሚ ማታ አካባቢ ነው መጥቼ ይህንን ቦታውን ያየሁት። በአጋጣሚ ብዙ ጊዜ ስሙን ሰማ ነበር፣ ገበሬው ገብርኤል እየተባለ ስሙ ሲጠራ ሰማ ነበር። ገበሬው ገብርኤል ሊባል የቻለው በዚህ ነው። ያው ቦታቸውን እሳቸው የሚኖሩበትን ቦታ ሰጥተው ስለወጡ የገበሬው ገብርኤል የሚል መጠሪያ ተሰጥቶታል። ገበሬው ገብርኤል የተባለውም በአጋጣሚ ቤተክርስቲያኗ ስትመሰረት ቀጥታ የቅዱስ ገብርኤል ታቦተ ሕግ ማለት ነው በገበሬ ቤት ስለገባ ገበሬው ሰውዬ ለቅድስት ቤተ ክርስቲያን ቦታቸውን አሳልፈው በመስጠታቸው ቀጥታ ከገበሬው ቤት ነው የገባና ገበሬው ገብርኤል በመባልም ይታወቃል። ተርፏቸው አይደለም እንደሚባለው እንግዲህ በፊት እኔ አሁን ስመጣ 2006 ይሄ የተሰራ 40/60 የሚታየው ከዚህ እስከ 49 ድረስ ቦታ ነበራቸው፣ የእርሻ ቦታ። ግን ያ የእርሻ ቦታ ቀደም ተብሎ እዚህ ጋር ኮብልስቶንም ስለነበረ በነበረው በወቅቱ እንግዲህ መንግስት ያው አርሶ አደሮችን በሚረከብበት ዋጋ እንግዲህ በዚያን ጊዜ ይታወቃል ምን እንደነበረ መግለጽ ባልፈልግም፣ በዚያ እንትን ተብሎ ይቺ ብቻ ነች እንግዲህ ይቺ ናች ያለቻቸው ግቢ የሚያርሱትም ለልማት ተፈልጎ ያው ሰጥተዋል። የሚኖሩበትንም ለቤተ ክርስቲያን ሰጥተዋል። በቃ አለቀ። እነዚህ ሰዎች ምንም ነገር የላቸው። ተርፏቸው ሳይሆን ያ ሰው መጀመሪያ ምን የቅደም የሚባል አማርኛ አለ እና ያንን እንኳን እነሱ ሊያረጉ እንትን አላሉ፣ አልተደራደሩም። በቃ መኖሪያቸው ምችናት ሌላ መኖሪያ ወይም ቦታ። አሁን አንዳንድ ሰው ተርፎት ከግቢው ውጭ የሆነ ነገር ሊሰጥ ይችላል፣ ወይ ደግሞ ሌላ ቦታ አለኝ ይህን ብለ ገብሬ ሰጥቼ ሌላ ቦታ ሂጅ ልስራ የሚልም አለ። የእነሱ ግን እንደዚህ አይደለም። ያለችውን ልክ ያቺ መበለቷ ሌላው ካለው ላይ አስራ በኩራቱን ሲሰጥ፣ እሷ ግን ያለቻትን ያችን ሳንቲም ስትሰጥ
ምንድን ነው ያለ ጌታ ኢየሱስ ክርስቶስ? የሱሳን እንትን ነው የተቀበለና የነሱም አሰጣጥ እንደዚያ ነው እንጂ ኑሯቸው ይሄን ሰተን እዚያን ሆናለን አይደለም። ባልና ሚስትም ሰትዮይቱ ወይዘሮ አባ ወልደየስ ይባላሉ። በክርስትና ስማቸው ወለት አረጋዊ ነው። ሰውየው ደግሞ አቶ ጭፍራ ከበደ ይባላሉ። በመጽሐፍ ስማቸው ወልደ ሚካኤል ነው። እና ልጆቻቸው ቺን ቤተ ክርስቲያን እንደምታይዋት እስከዛሬ ባለው ነገር በጠባብ ቦታ ቢሆንም እዚህ ደርሳለች። በቅዱሳን ሰዎች በበጎ አድራጊዎች ተሰርታ እዚህ ደርሳለች። እኛ በአስተዳደር ደረጃ በምንም ብንቀመጥ ሙሉ ኃላፊነቱ የቤተሰቦቹ ነው ያለው። በዚህ ነው የሆነ ችግር ሲገጥመን ምንም ችግር የለውም ብሎ ከመንግስት ባለስልጣንም ይሁን ከምንም ይሁን። አሁን ለምሳሌ አንድ ጊዜ ልክ ከዚያ ተነስቶ እዚህ ሲገባ የልደት ታሽጎብናል ቤተክርስቲያኑ ታሽጓል። እና ታሽጎ ክፍለ ከተማ ቦሌ ክፍለ ከተማ ነበር የዚያን ጊዜ። ሰውየው ራሳቸው ሂደው ስራ አስፈጻሚውን እንዲያውም አስታውሰ አቶ ዮሐንስ ይባላሉ እሳቸው እዚህ ያሸገችው ሰትዮ ስሟን መጥቀስ ባልፈልግም ደውለው ቤተ ክርስቲያኑ አሽገሻል ወይ ሲሏት አሁን አሽጊያለሁ። ከተሰራ ስንት ዓመት ይሆነዋል ቤቱ አሏት። እኔም አብሬ ሄጃለሁ። በጣም እኔ አባቴ ናቸው። በዚህ አጋጣሚ መግለጽ የምፈልገው እንኳን ለቤተ ክርስቲያን ቀርቶ በምንም የማንገናኘው ዛሬ ጊዜ ሌላ በሚወራበት ሰዓት እኔ አሁን አባትየው ሰትዮይቱም ልጆቹም ሆነው ቦታ ሰጥተውኝ ቦታ የኔ መኖሪያ ቦታ ሰጥተውኝ ያለምንም ክፍያ ሰርቼ እዚህ ጋር ተቀምጬ እኔም እንደ ልጃቸው ማለት ነው። አባቴ ናቸው፣ እኔም ልጃቸው ነኝ። ግን አልወለዱኝ፣ ግን የመንፈስ ልጃቸው ነኝ። ይህ አሁን ማንም ሊያምን አይችልም። እና አይ የቆየ ቤት ነው 25 ዓመት ነው ብላ መልስ ሰጠኝ። ቀጥታ ሄደሽ ክፈችላቸው፣ ምን አገባሽ፣ በቤታቸው የፈለጉትን ነገር ማድረግ ይችላሉ ብለው እያስከፈቱ እዚህ ደረጃ ያደረሱ። ከዚያም እሳቸውም እዚህ ካስገቡ በኋላ ስጋ ወደሙን ተቀብለው ያው ባደረባቸው ህማም ሕክምና ሲረዱ ቆይተው 2007 የካቲት 23 ከዚህ ዓለም በሞት ተለዩ። ከእሳቸውም ካለፉ በኋላ ልጆች የእሳቸውን ፈለግ ተከትለው ባለቤታቸውም ከጎናቸው ሆነው ይህ ቤተ ክርስቲያን በ2006 ዓመተ ምህረት የተመሰረተ ሲሆን በጊዜው ላይ በ500 ካሬ ላይ ነበረ ቤተ ክርስቲያኗ ያረፈች። ህንፃው ሲሰራ ይሄ መኖሪያ ቤቱ ሲፈርስ በወዲያ በኩል ያቺው ቤተልሔም የነበረ ቦታ አለች። እዚያ ላይ መቃኞ ተሰርቶ ህንፃው ተሰርቶ እስከሚጠናቀቅ ድረስ እዚያ ጋር ቆይቷል። መጀመሪያ ያው 2006 ጀምሮ ማለት ነው ቤተክርስቲያኗ ስትቆረቆር መቃኞ ነበረች ይቺ ቤተክርስቲያን። መቅደሱ ከዚህ ጋር ነበረ። ብዙ ጊዜ ተቀድሶበታል፣ አሐዱ አብ ተብሎበታል፣ ስጋው ደግሞ ተፈትቶበታል። የመጀመሪያ መቃኞ ይቺ ነበረች። ከቦታ ችግር የተነሳ ምንም አይነት ስራ የምንሰራበት የምንንቀሳቀስበት ቢሮዎች ስለሌሉን ከቤተልሔሟ ጀርባ ደግሞ ቢሮዎች የንብረት ክፍል አለ። ስታቲክስ እና የዕለት ገንዘብ መሰብሰቢያ አለ። ህንፃ ቤተ ክርስቲያኑን የሰሩት ሌላ በጎ አድራጊዎች ናቸው። መተዋዩ አንደኛው አቶ ፍጹም ይባላል፣ አንደኛው ደግሞ አቶ በላይ ይባላሉ። ይህን ቤተ ክርስቲያን መስራት አለብን አሉ። እኛም የሚመለከትን ነገር ወይም የሚፈቀድልንን ነገር ያለውን ነገር እገዛ አደረግናቸው። እገዛ ማለት ተስፋ ሰነድ አለ፣ የማሰባሰቢያ ሰነድ፣ እሱን ነገር እያዘጋጀን ሰጠናቸው እና አሰርተው ያስመረቁት። አሁን ቤተ ክርስቲያኗ ራሷን ችላ ወይም ከምእመናን አሰባስበን እኛ ወጥተን ወርደን አይደለም፣ በእነዚያ ሰዎች ነው። በእነዚያ ሰዎች መልካም እንትን እያመጡ ባለሀብቶችን ያው ሰውም ስለሚያውቃቸው እስከ ውጭ ድረስ
ያሰባሰቡ አመተው ያሰሩት እነዚህ ሰዎች ናቸው። ስማቸውን የጠቀስኳቸው ሰዎች ናቸው። ሁሉም ሰው ሊገነዘብ የሚገባው ቤተክርስቲያን የሚሰራበት የትኛውም ቦታ የክርስቶስ ደም የነጠበበት እስከ ዓለም ፍጻሜ ድረስ ቤተክርስቲያን የሚታነጽበት ቦታ በሙሉ የክርስቶስ ደም የነጠበበት ቦታ ነው። ሰው በራሱ ፈቃድ ያደረገው እንዳልሆነ ማንም ሰው እንዲገነዘብ ፈልጋለሁ። አንዳንድ ጊዜ ለምን እንዲሆነ ለምን እንዲህ ቦታ ተሰራ ልንል እንችላለን እንደ ሰው። ነገር ግን ያ ሳይሆን እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሐሳብ የክርስቶስ ደም የነጠበበት ቦታ ሁሉ እስከ ዓለም ፍጻሜ ድረስ የክርስቶስ ስጋና ደም የሚፈተትበት፣ ክርስቶስ የሚከብርበት፣ ክርስቶስ የሚባርካት፣ ክርስቶስ ምእመናንን የሚቀደስበት ቤተ መቅደስ እንደሚታነጽ የተነገረ ቃል ስለሆነ በዛ ቃል መሰረት ቤተ መቅደስ ታነጿል ማለት ነው። በምንም አይነት መተላለፊያ የላትም፣ መውጫ መውረጃ የላትም፣ በረንዳም የለውም። ከፊት ለፊት ቤተልሔም በእንደዚህ ደረጃ አልነበረም። ቤተልሔም መሆን የነበረበት የቤተልሔም እንቦታ ስለሌለን ቆርቆሮ በቆርቆሮ አድርገን ነው ቤተልሔሟንም እየተጠቀምን ያለ ነውና በዚህ በኩል ምእመናንም ማለፍ አይችሉም። ታቦቱን ቅድም እንደገለጽኩላችሁ አንግሰን በዚህ አክብረን ማሳለፍ አንችልምና በጣም ጠባብና ካሉት አብያተ ክርስቲያናት በመጥበቡ በቦታ ችግሩ የሚታወቅ ይህ ቤተ ክርስቲያን ስለሆነ በዚህ ቤተ ክርስቲያን ላይም ታቦተ ቅዱስ ገብርኤል፣ ታቦተ ቅዱስ ሚካኤልና ታቦተ ቅድስት ድንግል ማርያም የሚገኙበት ስለሆነ በንግስ ጊዜ ሶስት ታቦታት ይዞ ማለፍ ይቅርና አንድ ታቦት ይዞ ማለፍ አይችልም። ምክንያቱም ታቦት ያከበረው ካህን አለ፣ በጎንና በጎን ጥላ የሚይዝ አለ፣ ጽላ የሚይዝ አለ፣ ከፊትና ከኋላ የሚከተሉ አባቶች ካህናቶች አሉ። ያንን አድርገን በእንደዚህ መንገድ ማለፍ አንችልም፣ መጓዛችን አንችልም። እግዚአብሔር ያውቀዋል ብለን በኪነ ጥበቡ ነው እያነገስን ያለ ነው እንጂ በዚህ ማለፍ አንችልም። ይህ የምታዩት የግለሰብ አጥር ነው፣ የግለሰብ ይዞታ ነው። ወደፊትም ወደ ኋላ መሄድ ስለማንችል ታቦታቱን ይዘን ስንዞር ፊትና ኋላ ሁነን እየተገፋፋን ነው የምንሄደው ማለት ነውና በጣም የቦታው ችግር የሰፋ ከመሆኑ አንጻር ታቦታቱ ደረጃቸውን ጠብቀው ጎን ለጎን ካህናቱም ጎን ለጎን ሆኖ መሄድ አንችልም። ፊትና ኋላ እየተላለፈን የምንሄደው ማለት ነው። አብዛኞቹ ቦታዎች ሁለት ታቦት እንኳን ማዞር የማይችል ቦታ ነው ያለው። ሁለት የቃል ኪዳን ታቦት ያከበሩ ካህናት ጎን ለጎን እንኳን መዞር አይችሉም ከፊትና ከኋላ ካልሆነ በስተቀር። ሁለት ካህናትን ወይም ደግሞ ሁለት ያከበሩ ካህናትን በአንድ ላይ እንዲያልፉ ማድረግ የማይችል ቦታ ነው ያላት ዙሪያውን ውደት በሚደረግ ጊዜና ያ የሆነበት ምክንያት ደግሞ ከዚህ በፊት የነበሩት ስራዎች እጅግ ብዙ ስራዎች እንደሚጠብቁ ታሳቢ ማድረግ ያልተሰሩ ስራዎች እንደነበሩ የሚያሳይ ነው እና ነገር ግን እግዚአብሔር ይመስገን አሁን ደግሞ ይህ ስራ እንዲህ ተጀምሯል። ወደዚህ ቦታ ተመድቤ ስመጣ ያው በዚህ ፊት ለፊት ቅድም ያየናት አውደ ምሕረት ብቻ ናት ያለች። ይህ ዙሪያውን በግለሰቦች አጥር የታጠረ ነው። ቤተ ክርስቲያንነቱ እንዳለ ሆኖ ግቢው ቤተ ክርስቲያን አያስመስልም። በጣም ያስፈራል። ገደል ነበረ የሚሰደው እና ያው መንቀሳቀስ አይቻልም። መብራት የለውም። ከሰው ላይ ተጠልፎ ነው። ይህ በቃ የቤተ ክርስቲያኗ በረንዳዋ ልክ ነው። የቤተ ክርስቲያኗ ቦታ ከበረንዳ ውጭ ምንም የለበትም። ይህ ተነጥፎ የምታዩት የቤተ ክርስቲያኗ የነበራት ይዞታ ይህ ነው። ከዚህ ወደዚያ ያለው ያው በኋላ እናሳያቸዋለን። በምላችሁ ደረጃ ከግለሰቦች ጋር ተነጋግረን ብሩም ገና አልተከፈለም። ወደ 1000 ካሬ ነው። 1000 ካሬ 21 ሚሊዮን ብር ለመክፈል ተዋውለን የገዛነው ቦታ ነው ማለት ነው። ይህ የምታዩት ነው የቤተ ክርስቲያኗ ቦታ። በእንደዚህ ደረጃ ንግስትና ንግስ ታቦት አጅቦ መዞር አይቻልም። ምእመናን አብረው መዞር አይቻልም። እዚህ ጋ የተዘጋች ነበረችና ያው ይህንንም በምታዩት ደረጃ ለአገልግሎት እንዲያመች ምንም ቢሆን ለቤተ ክርስቲያን ገና በቂ ቦታ ባይሆንም ለጊዜው ካለን አቅምና ያለችውን ቦታ ተጠቅመን ምእመናንን ለማገልገል በእንደዚህ መንገድ ጀምረናል ማለት ነው። ይህ ከዚህ ላይ የሚታያችሁም በጣም ጠባብና መተላለፊያ የሌለው ምእመናንም ታቦት ያከበሩ ካህናቶችም መተላለፍ የማይችሉበት ነው። ከዚህ ከአጥር ወደ ታች የምታዩትም ገና የግለሰብ ቦታ ነው።
እሱንም እንግዲህ እግዚአብሔር ከፈቀደ ገና ወደፊት ምን መከከርበት ይሆናል። ይሄ እንግዲህ ቀደም በዛ ተራዙ በተነጠፈችው መንገድ እንዳሳየናችሁ ቀጥታ ደንበሩ ከዚያች ከመታያችሁ ከመጠለያው አንስቶ በዚህ ስትሬት ነው ደንበሩ። ቤተክርስቲያን ያለቻት 500 ካሬ ያልናት ይችናት። በይሰሞን ግን ቀደም ከገለጽናቸው ምመናኖች ጋራ ተነጋግረን ምንም አይነት ብር ባንሰጣቸውም ገና አስቀድመን ቀብድን ባንከፍል ከዚህ ወደዚያ ያለውን ቢሮዎች አሁን ምን ተጠቅምባቸዋልን የየሰዎቹ መኖሪያ ነበር ከፊት ለፊት የምታዩት በይሰሞን ያፈራረስ ነው። ገና አሁንኩም ወለሉም ስላልተደላደለ ያው ይታወቃል። ሰዎቹም ገና ቤተክርስቲያንን ተስፋ በማድረግ ከቤተክርስቲያን ጋራም ያላቸው እምነታቸው ከባድ ስለሆነ ምመናን ብራችን ከፍሉናል ብለው ተስፋ በማድረግ ምንም አይነት ቀብድ ሳንከፍላቸው ቤታቸው ለቀውን ወጥተውልናል። በዛ መንገድ እኛም ቤቱን አፈራርሰን አጠቃላይ አውደ ምረት አደረግንና ዙሪያውን ደግሞ በትምታዩ ደረጃ መጠለያ አድርገን ለጊዜው አገልግሎት እያከናወነ ነው ያለነውና የገዛ ነው ካሬ አሁን በአጠቃላይ ወደ 1000 ካሬ ነው የገዛ ነው። 21 ሚሊዮን ነው። 21 ሚሊዮን እንግዲህ ምንም አይነት ቀብድም አልተከፈለ ምንም አልተከፈለም። እኛም ቅድስት ቤተክርስቲያንን ዘን ምመናንን ተስፋ አድርገን እንከፍላለን ብለን ቃል ገብተን እየጠበቅን ነው ያለነውና ይህ ቃል የሚሰማችሁ ምመናን ሁሉ የቤተክርስቲያን ጉዳይ የሁላችንም ጉዳይ ስለሆነ መልካም ፈቃዳችሁ ሆኖ እንድትረዱን እንድታገዙንና ይችን ቤተክርስቲያን ካለባት ዳ ነጻ አውጥተን መልካም አገልግሎት እንድናገለግል ስንል በቅድስት ቤተክርስቲያን ስም ጥሪያችን እናስተላልፋለን። ተሰማኝና የተላኩትም ለመስራት ስለሆነ እንደመጣው ያካባቢ ሽማግሌ ሰበካ ጉባኤዎችን ባለይዞታዎችን እነዚህን ባለቤቶችን ማለት ነው ሰበስተብንና ከነሱ ጋር መጓያየት ጀመርን። سنጓያይ በጣም በሚገርም ሁኔታ ታውን ቀደምም ቤተክርስቲያኑ አራሶ አደፍራ አነጋግራቸው ቦታቸውን ለቤተክርስቲያን እንዲሸጡ ደፍሮ ያነጋግራቸው ሰው ስለለለ እንጂ ሰዎቹ ከማንም በላይ ቀድመው ፈቃደኛዎች ነበሩ ለቤተክርስቲያኑ ተቆርቋሪ ነበሩና እንደው ነገ ልንገዛው እንችላለን እግዚአብሔር ከፈቀደ ብንከራየው ይሄን ቦታ ስላቸው አታደርጉትም እንጂ ካደረጋችሁት ደስ ይለናል ያሉትና አይጊዜው ያው 2022500 ወር ማለት ነው ተከራይተን ግቢውን سنጠቀምበት ቆየን። ግቢውን እኛ ተከራይተን سنጠቀም እነሱ አጠቃላይ ቤቱን ለቀውልን ወደ ክራይ ነው ሄዱት። ዛሬም ያሉት ወጥተውም በክራይ ነው ይሄን ሰጥተውም ሌላ ቦታ የሚኖሩት በክራይ ነው እንጂ አሁን ልክ እዚህ እንደ ተወላጅ እንደመሆናቸው መጣን ወይም በፊት እንደነበራቸው መጣን ቢሆን ችግር የለውም ግን ያ ነገር ሁሉ መሬቱ ከተወሰደ በኋላ መሬታቸው ለልማት ከለቀቁ በኋላ የሚያርሱት የለላቸው የሚኖሩበት የለላቸው ነው። እንግዲህ ስንትናቸው ልጆቻቸው አንደኛው እንዳልኩት ይሄንን የሚያሰራው በኩረመናን ፈቃዱ ጭፍራ ነው። ሁለተኛው አቶ አየናቸው ጭፍራ ነው። ሶስተኛ ወይዘሮ ደሚቱ ጭፍራ ትባላለች። ሶስተኛዋ ማርታ ጭፍራ አራተኛዋ ማርታ ጭፍራ ትባላለች። እሷ ተማሪ ናት ከእናቷ ጋር ነው የምትኖረው። ከዚህ ውጭ ያሉት ግን ሁሉችም ተከራይተው ነው ያሉት። በቃ የነበራቸው እቺ ቦታ ናት የነበሩም እዚህ ነው ሁሉችም። ይሄን ከሰጡ በኋላ ለገብርኤል ካስረከቡ በኋላ ተነስተው ሁሉችም ያው ባለ ትዳር ናቸው ልጆቹ ካንዲቷ በስተቀር የየራሳቸውን ተከራይተው ነው ያሉት። እና ምንድነው ተከራይተው ቤተክርስቲያኑ እየረዱ ነው ያሉት ሰዎች። በቃ አለቀ። በጣም የሚገርም ጥያቄ ነው። በነገራችን ላይ የሰው ሁሉ ተስፋ እግዚአብሔር ነው። መቼም አንድ ቤተክርስቲያን የሚያገለግል አገልጋይ በእግዚአብሔር ላይ ተስፋ ሳይኖረው ምእመናንን ተስፋ ይኖራቸው ብሎ ማስተማር ከባድ ነው። እኛ ተስፋችን እግዚአብሔር ነው። ትልቁ ተስፋችን ሰው ሁሉ እግዚአብሔርን ተስፋ በማድረጉ ያተርፋል እንጂ አይከስርም። እኛ ደግሞ ተስፋ ያደረግነው ዓለማትን ፈጥሮ የሚገዛውን ክርስቶስን ነው። ዓለማትን ፈጥሮ የሚገዛውን ዓለማትን አሳልፎ የሚኖረውን ዓለምን አሳልፎ የሚኖር ለዘመኑ ህልፈት ለመንግስቱ ሽረት የሌለበትን ክርስቶስን ነው ተስፋ የምናደርገው። ስለዚህ ተስፋ ያደረግነው እግዚአብሔርን ነው። ምንም ነገር በሌለበት አጋጣሚ ነው
አብዛኞቹ ቤቶች ለቢሮ ኪራይ እንኳን ተብሎ የተያዙት የነበረው የተወሰነ አንድ አመት ከመናምን 22500 ብር እየከፈልን ከቆየን በኋላ ወደ ግዢ ፕሮሰስ ገባን። ቅድም ባልኩት ደረጃውንም ሰበካ ጉባኤ ማይበረካይናትም አካባቢ ሽማግሌዎችም ተሰባሰብንና ሰዎችም ያው ሻጭ ሳይሆኑ ለቤተክርስቲያኗም ቅድሚያ ስለሚሰጡ ገዢም ናቸው ማለት እችላለሁ በሙሉ ኮንፊደንስ። የምእመናን መቆሚያ ቦታ ሲጠፋ ኪራይ የሚባለው ነገር ይቀርና ቦታውን እንድንገዛ ይፈቀድ በሚል በግዢ ሲሆን ግን ገንዘብ የለንም እና ግዜ ስጡን የሚል ነው። 1000 ካሬ ማለት እንግዲህ ዙሪያውም ቤት ያለበት ነው። ምንም አይነት ብር ሳንሰጣቸው 21 ሚሊዮን ተዋውለን በወረቀት ብቻ ቦታቸውን አስረክበውን ያው ቤታቸውን አፍርሰን በእንደዚህ ደረጃ ደርሰናል ማለት ነውና እኔ ስመጣ አጠቃላይ እቺ አጥር ነበረች፣ መንቀሳቀስም አይቻልም። ከዚያ በኋላ ነው ወደ ስራ የገባ ነው። እንግዲህ ልክ ስናፈርሱልን በጠዋት መጥተው ሲያዩ እጅግ በጣም ነው የተደሰቱት። ቤታችን ፈረሰ ብለው ማዘን ሳይሆን እጅግ በጣም ደስ አላቸው። በቃና ያለ ቤተክርስቲያኑ በእነሱ ነው። ሰዎቹ ያው እንደተባለው ምንም 5 ሳንቲም አልከፈልንም፣ አጠቃላይ በዱቤ ነው። እንግዲህ ነገ ወደፊት የምናወራበት ጉዳይ ነው። ሰው በዚህ ጊዜ ትንሽ ነገር ብር አበደረኝ እንኳ ሲባል ሰው ይጨነቃል አይደል? ሰዎቹ ግን እግዚአብሔር ጸጋውን ያበዛላቸው ምሕረቱን ያበዛላቸው ፍቅረ እግዚአብሔር ያደረባቸው ስለሆኑ እሺ በማለታቸው ያለ ምንም ገንዘብ ይህንን ቦታ ፈረሰ ማለት ነው። የፈረሰው ደግሞ ታሳቢ ተደርገው ሐምሌ ገብርኤልን ታሳቢ ተደርገው ነው። ምእመናን ብዙ ስለሚመጡ የት ይቆማለሁ በሚል ማለት ነው። እና መቼም ቦታ ሲፈርስ ለአንድ ጊዜ ታስቦ አይደለም፣ እስከ መጨረሻው ይቺ ቤተ መቅደስ ዓለም እስከምታልፍ ድረስ መቼም የቤተክርስቲያን ቦታ በአንድም በሌላ መንገድ በሌላ ምክንያት ካልሆነ በስተቀር በሌላ ችግር እንደማትፈርስ ተስፋ እናደርጋለንና ስለዚህ እስከዛ ጊዜ ድረስ እንዲቆይ ታስቦ ነው። ዛሬ ይሄ እዚህ ትናንትና ቤት ነበር፣ ይሄ ሁሉ ቤት ነበር። ቅድም አባታችን እንደገለጹት ምንም ክፍያ ሳይሰጣቸው ዛሬ ጊዜ ቢያንስ ቦታ ሲሸጥ ወይ ግማሽ ክፍያ ወይ የሆነ ቀብድ ነው። እነሱ ግን ዝም ብለው በእምነት ለቤተ ክርስቲያን ያለቀው ይሄን የመሰለ ቤት ዛሬ ያን ሁሉ ያሁን ያ የልጁ ነው፣ የበኩረ ምእመናን ፍቃዱ ጭፍራ ነው፣ ያም የሱ ነው፣ እዚህ ጋም የፈረሰው የሱ ነው። ግን ምንም ችግር የለው። ይሄ እንግዲህ ዋናው የሰዎቹ ቦታ የነበረው ነው። ይችኛዋ ያው በረንዳ ናት። ውሃ ልኳንም ገና አልነካናትም፣ ታስታውቃለች። ይኛው በረንዳ ነው። ይህ ከዚህ ወደዚህ ያለው ዋናው የሰዎቹ መኖሪያ ቦታቸው ነበረ። ይህን ቦታቸውን ለተወሰነ ጊዜ ቢሮ አድርገን ስንገለገልበት ከቆየን በኋላ ዋናው ዓላማችን ግቢውን ማስፋትና ምእመናንን ማገልገል ስለሆነ ቤቱን አንስተን አፍርሰን ያው አውደ ምረት አድርገነዋል። ይህ ለጊዜው ገና ካለን ሰዓት አንጻር በእንደዚህ መንገድ አደረግነው እንጂ ለወደፊቱ ይሄ ውሃ ልኩም ተነስቶ የተነጠፈ ሁሉ ተነስቶ ሌብል አድርገን ቀጥታ ሜዳ አድርገን አገልግሎት እንሰጥበታለን ማለት ነው። ይሄ ዋናው ትልቁ ቤታቸው ነው። ይህ ደግሞ መጠለያ የሰራንበት ወደዚህ አጠቃላይ የሚታየው ዙሪያውን ቤቶች ነበሩ፣ ዶርሞች ናቸው። እነዚያን ዶርሞች በነገርኳችሁ መልክ ምንም አይነት ቀብድ ሳንሰጥ ነገን ተስፋ በማድረግ አፍርሰን አገልግሎት እኛ እየሰጠንበትና እየተጠቀምንበትን ያለው ማለት ነው። በአጠቃላይ ይህ ከዚህ እስከ ማዶ እስከ መጠለዩ ድረስ የምታዩበት የባለ ይዞታዎች ቤት ነበረ። ያን ቤት አፍርሰን ነው እንግዲህ ወደ አውደ ምረት ያደረግነው ማለት ነው። እንደ ሰው ሰውኛ ቤተ ክርስቲያን እንዴት መንደር መሀል ላይ ልንል እንችላለን? በሌላ በኩል ደግሞ የእግዚአብሔር ፈቃድ መሆኑን ደግሞ ማሰብ ተገቢ ነው እና እንደዛም ሆኖ ለዚህ እዚህ ቦታ ላይ ስመጣ ቅድም እንደጠየቀኝ ያው እንደ ሰው የምታዝነው ነገር አለ። እንዴት ቤተክርስቲያን ቦታ ሳይኖራት የሚል ሀሳብ ይኖርሃል። በሌላ በኩል ደግሞ የእግዚአብሔርን ፈቃድ ታስብና ደግሞ እንዲህ ሊስፋፋ መሆኑን ስታስብ ደግሞ ተስፋ ይኖርሃል። እግዚአብሔር የነገን እለት ደግሞ የተስተካከለ የተሻለ ሊያደርገው እግዚአብሔር ነገሮቹን ሊያስተካክል ሊሰራ ያሰበው ነገር አለ። ምእመናን በዚህ ቦታ ላይ መጥተው እንዲባረኩበት ይህን ቦታ እንዲያዩት እንዲረግጡት በአንድም በሌላ በኩል በሌላ መንገድ እንዲያውቁት ቦታውን ብዙ ሰዎች መጥተው እንዲፈወሱበት ሊያደርግ ነው የሚል ሀሳብ ነው በልቦና የመጣውና እግዚአብሔር ይመስገን። እንበልና ይሄ አሁን ይሄ በረንዳ የለውም ነበር። ሶስቱንም በረንዳ እሱ ነው ያሰራው።
እንደገና አሁንም ቤተልሔም ዲዛይን አውጡልኝ ብሎ በታይ በኩል ያለውን ቤተልሔማ ዲዛይኑ አወጥቶ ዲዛይኑን ሰጠነው እንቅስቃሴ ላይ ነውና ቤተክርስቲያኑ ያለው 95% በሰዎቹ መልካም አራያነት ነው ማለት ይሄን ብሎ ለመግለጽ በጣም ይከብዳል። ይሄን ብሎ መግለጽ አይቻልም። የሰዎቹን ያላቸው ከቤተክርስቲያኑ ጋር አበቃለቅ እና ለዚያ ነው ያው የገበሬው ገብርኤል ይባላል። እኔም ከሰውየው ጋር አብሬም ስለወጣም ስለምወርድም ሰውየውም ከሰው ጋር የሚግባቡ ቅንና አስተዋይ አገልጋይ እንኳን የሆነ በመካከላችን የሆነ ነገር ሲፈጠር ኑ ከናንተ ይሄ አይጠበቅም ይሄ እንደዚህ እንደዚህ አርጉ ይያሉ የሚመክሩ ታላቅ አባታችን ነበሩ። ይሁንም ግን እሳቸውን በአካል ብናጣቸው በመንፈስ አብረውናቸው ዛሬም ቅዳሴ በሚቀደስ ጊዜ ቤተክርስቲያን ስማቸውን እስካሁን ድረስ ያወሳችን ያለችው ይሁንም ግን ከሳቸው ባላነሰ መልኩ በኩረም መናን ፍቃዱ የሚባለው ወንድማችን ወጣት ነው ግን ዛሬ ከትልቅ ሰው የማይጠበቅ ስራ ነው የሚሰራው። እሱ የወጣት መልካም ወጣት የሚባል በቃ አለቀ። ቅንና ታዛዥ ለገንዘቡ ወደ ኋላ የማይል ቤተክርስቲያን አልሰፋም ወይም ደግሞ እዚህ ደረጃ ለማቱ አልደረሰም ብሎ በመንፈሳዊ ቅናት የሚቃጠል ልጅ ነው። ቤተክርስቲያኑ ሰፍቶ ማየት የሚያስደስተው እንኳን እሱ ቀርቶ አሁን ባለቤቱ ሌሎች ልጆች ሁሉ አሁን አንድ እህታቸው አለሽ ወይዘሮ ደሚቱ ጭፍራ ምትባል እታች ጸበሉን ስሰራ ፌሮ አንድ ሲኖ ትራክ ጠጠር እንደዚህ ያርጉ ብቻ ያው ትልልቅ ነገሮችን በጣም ከባድ ወጭ የሚያስወጡትን እነሱ ናቸው እንትን ይያሉ የሚሸፍኑት። ቤተክርስቲያንን የሚመሰረት እግዚአብሔር ቢሆንም ከእግዚአብሔር በታች ደግሞ ለዚች ቤተክርስቲያን የነዚህ ግለሰቦች በጣም ትልቅ አስተዋጽኦ አለበት። በጣም እጅግ በጣም አስተዋይና ትሁት እናት ናቸው። እንግዲህ ቤተክርስቲያን እንደተባለው ቦታ መስጠት አይደለም። አንድ ሰው አንድ ጊዜ ቦታ ሰጥቶ አንድ ሰው ልጁን ጎጆ ሲያወጣ የሆነሽ ነገር ቀልሶ ወሩር እዚያ የሚጥል ሰው አለ። አንዳንዱ ደግሞ ጎጆ ቀልሶ ካስገባ በኋላም ጧትም ማታም ልጅ ምን ጎደለ ጨው ጎደለ ወይ ምን ጎደለ ወይ ያለ የሚጠይቅ ሰው አለ። እነሱ ይሄን ሰጥተውም ከቦታው ወጥተውም ቤተክርስቲያኑን የራሱ ጉዳይ ብለው አልተውትም። እንደተናገርኩት 95% በቃ በእነሱ ነው። አሁንና እናታችን ወለት አረጋዊ ወይም አባ ወልደየስ ልክ ይሄ ህንጻ ባል ነበረበት ሰዓት የቅርብ ጊዜ ነው የተጀመረው ያለቀው ምንም ሰው በሌለበት ሰዓት ለምሳሌ እዚህ ጋር የሚካኤል የገብርኤል የመቤታችን ቅዳሴ ይቀደሳል እሁድ እሁድም ቅዳሴ ይቀደሳልና ልጆቻቸውን እያስተባበሩ ካህናት ቀድሰው ሲወጡ ጾማቸውን እንዳይሄዱ እህልዋ እያመጡ በገንዘብ ብቻ አይደለም ብቻ ይሄ ነው ተብሎ ሊገለጽ አይችልም። እኔ አሁን ማለት እዚህ ጋር ሆኜ ውሸት እየተናገርኩ አይደለም ግን ጧትም ማታም አሁን ወደዚህ ወዲህ ያሉ ጧትም ማታም መተው ሳይሳለሙ መተው የሚችሉትን የሆነሽ ነገር እዚህ ወድቃ ካገኝ ያችን አንስተው ቦታ ቦታ ሰዘው ይሄ እንዲ ነው ብለው አጸዳርተው ምን ብለው የሚሄዱ ናቸውና ልክ ቤተክርስቲያኑ እንደ እንቁላል ነው የሚንከባከቡት ባላቸው አቅ እና አሁን ይሄ በእኔ አንደበት የሚገለጽ አይደለም ቢ ማለት ጊዜም ይወስዳል ብዬ ዝም ብዬ አጠራ አድርጌ ነው እንጂ አሁን ሲጀመር ጀምሮ ነበርኩኝ ግን ያው ጊዜ ስለሚወስድ ዋና ነጥቦችን ለማንሳት ይሃል ነው እና የሰዎቹ ቤተክርስቲያን እንግዲህ ሰው ከሚገልጸው በላይ ፈጣሪ ነው እንግዲህ ውለታቸውን የሚከፍለው። ዋናነትኛ አላማችን አሁን እንደሚባለው ህዝብ እየመጣ ነው አዲስ ገቢ እየገባ ነው ስጋው ደግሞ የሚቀበለው ህዝብ እየበዛ ነው ወንጌል የሚከታተል የሚፈልገው ህዝብ እየበዛ ነው። አላማችን የቤተክርስቲያኗን ችግር ለዚህ ህዝብ ማሳወቅ ነውኛ አላማችን ማሳወቅ
ሲቀጥል አላማችን ብቻ ሳይሆን ምን ማድረግ አለብን ይላል ያሰብነውን ሐሳብ ሁሉ በምን መንገድ ማስፋፋት አለብን ቤተክርስቲያኗ በምን ደረጃ ብትሄድ ወደፊት ይሄድን ግቢውን ማስፋት አለብን የሚለው ነገር ለህዝብ ማስተዋወቅ ላይ ነው ያለነው አሁንና ምክንያቱም የቤተክርስቲያን ሀብቶቿ ንብረቶቿ ህዝበ ክርስቲያኖች ናቸው እና ለነሱ ያስተዋወቅን ነው ችግሯን የቤተክርስቲያኗን ያስረዳን ነው አሁን ያለንበትን ይህንን ደግሞ እጅ ካደረግን በኋላ ወደዚያ የምንቀጥልበትንም ስራችን ማስተዋወቅ ስለሆነ ለህዝበ ክርስቲያኑ እያስተዋወቅን ያለ ነው ማለት ነው። ምእመናኑ ተጠቃሚው ህዝብ ብዙ ስለሆነ ማስጠቀም እዚህ ለአገልግሎት ለማግኘት ስላልተቻለ ቦታው ስለጠበበብን 1000 ካሬ ሜትር ባለችን አቅም ተነጋግረን በሰዎቹ በጎ ፈቃድ ያለምንም ቀብድ 21 ሚሊዮን ብር እዳ ገብተን ተስማምተናል። በልዩነት የቤተ ክርስቲያን ለተወሰኑ አመታት ኪራይ ሲከፍል የቆየ አሁን ደግሞ ከሰበካ ጉባኤ ጋራ አስተዳደር ጽፈት ቤቱ ከቦታ ባለ ይዞታዎች ጋራ በመነጋገር ወደፊት ገና ቢገኝና ምእመናን ገንዘብ አምጥተው ቢሰጡ ሊከፈላቸው በደረቅ ቼክ እንዲው ገንዘብ ሳይሰጣቸው ቦታውን ለቀው እንዲወጡ ተደርጓል ማለት ነው። ይህ ደግሞ የሆነው በሰዎቹ በባለ ይዞታዎች መልካም ፈቃድና መልካም እይታ ነውና እኛ ምእመናንን አምነን የኢትዮጵያ ቤተክርስቲያን አማኝ የሆኑ ክርስቲያኖች ሁሉ ጊዜ ቤተክርስቲያንን በማስፋፋት ህንጻ ቤተክርስቲያን በመስራት አስራት በቁራታቸውን በመውጣትና የቤተክርስቲያን አገልጋዮችን ደመወዝ በመክፈል አይታሙም ይታወቃሉና ይህንን ተስፋ በማድረግ ሰዎች እንዲወጡ ተደርጎ የሚኖሩበት ቤትን ፈርሶ አሁን በተወሰነ መልኩ በሰፊው ሆኖ መጠለያ ተሰርቶ ምእመናን ቤተክርስቲያን በተወሰነ መልኩ እየመጡ እያስቀደሱ ቃለ እግዚአብሔር እየተማሩ እየቆረቡ ይገኛሉ ማለት ነው። ይሁን እንጂ ሰበካ ጉባኤው ካስተዳደር ጽፈት ቤቱ ጋራ በመነጋገር ያደረገው ስምምነት ውል በትንሹ 10 ወር እየቀረው ነው ማለት ነው። ለአንድ አመት ነው ውል የያዙትና የተዋዋሉት የገንዘብ ልክ 21 ሚሊየን ብር ነው። የቦታው ስፋት በካሬ 1000 ካሬ ነው። እንግዲህ 21ን ሚሊየን ለ1000 አካፍለን ለአንድ ሰው 21000 ብር በካሬ ይደርሳል። እጅና እጅ ተያይዘን እችም ቤተክርስቲያን እናሻግራት ነው እናሻግራት ህዝበ ክርስቲያን ባሉበት መልካም መልካም ምእመናኖች ባሉበት ቦታ ላይ ቅድስት ቤተክርስቲያን ተከራይ ሆና ወይም ባለዳ ሆና መቀመጥ መቻል የለባትም። የሰውን እዳም ተረባርበን መክፈል ይቻላል አይደለም የቤተክርስቲያን እዳና እኛ በዋናነት የምንፈልገው አካውንትም ፊት ለፊትም አስቀምጠናል። በዛ አካውንት መሰረት ቤተክርስቲያኗን ችግሯን እንዲጋሩን እጃቸው መለገስ አለባቸው ብለን የምናስበው ይህን 21 ሚሊዮን ብር ምእመናን ተጋርተው መክፈል አለባቸው። ቤተክርስቲያን የማንም አይደለችም የምእመናን ናት። እኛም እስካለን ድረስ እዚህ እናገለግላለን። ነገ ነገ ወዲያ ወይ ከዚህ የባሰ ጠባብ ቦታ ልንሄድ እንችላለን ወይ ሰፊ ቦታ ልንሄድ እንችላለን። እስካለን ግን መስራት አለብን። በዋናነት ምእመናኖች የሚያስቀድሱበት የሚማሩበት ስጋ ወደሙ የሚቀበሉበት ቤተክርስቲያን ስለሆነች እኛም ይህን ውል ስንዋዋል እያንዳንዳችን ቤተክርስቲያኗ ካዝና ኑሯት እንድትከፍል ወይም ከየኪሳችን ክፍላለን ብለን ሳይሆን ካዝናችን ምእመናን ስለሆኑ ምእመናንን ነው አምነን የገባ ነውና ምእመናን ደግሞ የቤተክርስቲያን ልጆች እንደመሆናቸው መጠን ይችን 21 ሚሊዮን ብር በላይም በታችም ብለው ተረዳርተው ተከፋፍለው ቤተክርስቲያን እዳ አለባት ከሚባለው ስሟ ራሷ እንዲሰረዙልን ነው የምንፈልገው። ምንም ገንዘብ ሳይኖረን ምንም ገንዘብ ሳይኖር ቤተክርስቲያኒቷ ምንም ገንዘብ ሳይኖራት የቤተክርስቲያኒቱ አስተዳደር አባላት፣ የሰበካ ጉባኤ አባላት፣ ሌሎችም ደግሞ ማህበረ ካህናቱን በመስማማት ይህንን አድርገውታል ማለት ነው እና በእውነት የአስተዳደር ጽህፈት ቤት ሰራተኞችን እንዲሁም ደግሞ የሰበካ ጉባኤ አባላትን ማህበረ ካህናቱን ሳላመሰግን አላልፈም እና እኔ በጣም ብዙ ቦታዎችን አውቃለሁ፣ ብዙ ቦታዎችን አይቻለሁ። ነገር ግን በቆራጥነት ያለምንም ገንዘብ ያለምንም በአካውንት ሳይኖር ምንም አይነት ካፒታል ሳይኖር በድፍረት እግዚአብሔርን ብቻ ተስፋ በማድረግ ይህንን ውሳኔ መወሰን በራሱ ትልቅ በእግዚአብሔር ላይ ያላቸውን በእግዚአብሔር ላይ ያለንን ተስፋ ምን ያክል እንደሆነ የሚያሳይ ነው ብዬ አስባለሁ እና እግዚአብሔር የተሻለውን ነገር እንደሚያደርግ ስለሚታመን ይሄ ነገር የተወሰነው ማለት ነው።
የገበሬው ገብርኤል ወይም ደብረ ሰላም ቅዱስ ገብርኤል እና ቅዱስ ሚካኤል ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ከሚገኙ አጥቢያ አብያተ ክርስቲያናት በጥበትና ኪራይ ከፋይ በመሆን የሚታወቅ ቤተ ክርስቲያን ነው። ስለዚህ ለዚህ ቤተ ክርስቲያን ምእመናን እንዲመጡ ጥሪ ማድረግ አስፈልጓል ማለት ነው። በተለይ ደግሞ ይህ ቦታ በኢትዮጵያ ምድር እንደሚታወቀው ቤተ ክርስቲያን በብዛት ኪራይ አትከፍልም፣ የቦታም ጥበት የለባትም። እንዲሰመርበት የምፈልገው ቤተ ክርስቲያን በኪራይ ቦታ ውስጡና አገልግሎት የምትሰጠው በውጭ አገር ነው። በእኛ አገር ላይ በቂ ቦታ አላት። ቤተ ክርስቲያን ሰፊ ቦታ አላት። በራሷ ቦታ ላይ ነው አገልግሎት የምትሰጠው፣ ምእመናኖቿን የምታስተምረው። ምእመናኖች እንዲያውቁት የምፈልገው ይች ቤተ ክርስቲያን በኢትዮጵያ ውስጥ የመጀመሪያዋ ግቢ ጠባብ ሆኖ ግቢዋ ተከራይታ በውጭ ስታይል የምትሰራ ቤተ ክርስቲያን መሆኗን ምእመናን እንዲያውቁት ነው። ይህን ካወቁት ደግሞ እኛ እያለን እያንዳንዳችን ቤተ ክርስቲያን ተከራይታ ትኖራለች ወይ፣ ቤተ ክርስቲያን ተከራይታ አገልግሎት እንዴት ትሰጣለች የሚለውን መፍትሄ መስጠት ስለሚያስፈልግ የመጀመሪያዋ በአዲስ አበባ ውስጥ የሚሆን በሀገራችን ውስጥ ተከራይታ የምትኖርና ጠባብ ቦታ ያላት ቤተ ክርስቲያን መሆኑን እንዲያውቁት፣ በዚች ቤተ ክርስቲያን ውስጥም ታቦተ ቅዱስ ገብርኤል፣ ታቦተ ቅዱስ ሚካኤልና ታቦተ ቅድስት ድንግል ማርያም የሚገኙበት ቦታ መሆኑን እንዲያውቁት ነው። ይህን ካወቁት መፍትሄው ለምእመናን ቅርብ ስለሆነ ማለት ነው። የቅዱስ ገብርኤል ልጆች ይከፍሉታል፣ ችግር የለባቸውም፣ ልጆቹ ናቸውና በሚል ነው እዚህ ውስጥ እዳ የገባ ነው። እኛም ደግሞ ተሳቀን በችግር ውስጥ ነው ያለ ነው። እባካችሁ በቅዱስ ገብርኤል፣ በእመቤታችን የቅድስት ድንግል ማርያም፣ በታላቁ መልአክ በቅዱስ ሚካኤል ስም እንለምናችኋለን፣ ይህንን እዳ ክፈሉልን። ሰዎቹ ደግሞ እዳው ካልተከፈለ የእነሱ በጎ ፈቃድ ስላለበት ቀብድ ሳንሰጣቸው ቦታቸውን ለአገልግሎት ስለለቀቁ፣ አሁን ግን ነገ ማን ከፍላቸው ከሆነ ቦታችን ልቀቁ፣ ካልከፈላችሁን ደግሞ ቦታው የእናንተ አይደለም ካሉን ምን እናደርጋለን? እና ይሄ ከመሆኑ እነሱ ተከራይተው ነው ያሉት። ቤታቸውን ለቀው አፍርሰው ተከራይተው እየኖሩ እያሉ ከእኛስ ምን ይጠበቃል? ምእመናን፣ እግዚአብሔር ብዙ ያደረገላችሁ ሀብት የሰጣችሁ ጤና የሰጣችሁ ሰዎች አላችሁ። እና በዚህ መሰረት እባካችሁን እርዱን። ደግሞም የእናንተን የማይጠፋውን ደግሞ ዘላለማዊ ሕይወት ታገኙበታላችሁ፣ በማይጠፋው መዝገብ ይጻፍላችኋልና እንድትረዱን በቅዱስ ገብርኤል ስም እናሳስባለን። እግዚአብሔር ያክብርልን። ቤተክርስቲያን እንደሚታወቀው የምእመናን የህዝብ ናት፣ የአማኞች ናት። አሁን ላይ ግን የግለሰብ ናት። ለምን ከተባለ በእዳ ውስጥ ስለሆነች ራሷን የቻለች አይደለችምና ምእመናን ደርሳችሁላት ለዚች ቤተ ክርስቲያን ራሷን እንድትችልና ምእመናን ያለምንም ተጽዕኖና ችግር መጠው ቤተ ክርስቲያን አገልግሎቱን እንዲከታተሉ በጥብቅ እናሳስባለን ማለት ነው። አገልጋይ በቂ አገልጋይ አለ። የሚገርመው ካህናቱም መራቡ መጠማቱ እንዳለ ሆኖ አላማው ከቤተ ክርስቲያኗ መስፋፋት ላይ ነው። ደሞዝ አንደኛ ሱቅ የለም፣ ሌላ ገቢ የለም፣ ምን የለም። ምእመናን በሚጥሏት ሙዳየ ምጽዋት ላይ ነው እንትን የምንለውና ሙሉ ደሞዝ መክፈል አትችልም ቤተክርስቲያኗ። ግማሽም ሩብም ምንም እያለች ነው። እና ደሞዙ በእንደዚያ መንገድ ቢከፈልም ካህናቱ ችግራቸውን ችግር አድርገው ነገ ቦታው ከሰፋ ቤተክርስቲያኗ ትቀየርልናለች፣ ምእመናን በስርዓት አገልግሎት መሰጠት ይችላሉ እያሉ ስለሚያስቡ ካህናቶቹም ያው ወደ ልማቱ ነው ትኩረታቸውን የሚያደርጉት። ቤተ ክርስቲያኗም ደሞዟን የምትከፍለው በእንደዚህ መንገድ ነው። ጥና አለ ብዙ ደሞዝ ከከፈለች ግማሽ ነው፣ ከግማሽ በላይ መሄድ አትችልም። ይህ ሀሳብ ወደ እናንተ በተለያየ አጋጣሚ ወደ እናንተ የሚመጣላችሁ ምእመናን፣ ህዝበ ክርስቲያን በሙሉ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በሀያት ጨፌ ደብረ ሰላም ቅዱስ ገብርኤልና ቅዱስ ሚካኤል ቤተ መቅደስ እስካሁን ሲተላለፍ በነበረው መልእክት መሰረት እንዳያችሁት ይመስላል እና ይህንን ቤተ መቅደስ ማገዝ ይህንን ቤተ መቅደስ መርዳት የምትፈልጉ እንደው ሌላውን ትታችሁት ጾም በመጣ ጊዜ የቁርስ እንዲሁም ደግሞ በሌላ ጊዜ ደግሞ አስራት አንድ ሰው የአንድ ወር አስራቱን ለዚች ቤተ ክርስቲያን ማበርከት ቢችል እጅግ ታላቅ ነገር ነው። ቀላል ነገር እንዳይመስላችሁ አንድ ሰው ካገኛት ነገር ላይ የአንድ ወር አስራቱን ለዚህ ቤተ ክርስቲያን በአካውንት ገቢ ቢያደርግ ይቺ ቤተ ክርስቲያን ብዙ ነገሮችን መስራት ትችላለች። ማህበረ ካህናቱ እንግዲህ እንደ ማንኛውም ሰዎች ናቸው። የሚያስፈልጋቸው ነገር አለ። ሰው ስለሆነ ለመቆም
ባለ ተዳሮች አሉ ልጆች አላቸው ስለዚህ እነዛን ሁሉ ታሳቢ በማድረግ መመናን ህዝበ ክርስቲያን ሁላችሁ ከዚህ ቤተ መቅደስ ከዚህ ቤተ ክርስቲያን ጎን እንድትቆሙ በለኡል እግዚአብሔር ስም ጥሬን ማስተላለፍ ፈልጋለሁ በድጋሚ የረዳን የተበቀን ያገዘን የቅዱሳን አምላክ የኛም አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ የሚችል የተዋህዶ ልጅ የሆነ ለአንዳንድ ካሬ የሚሆን 21 ሺህ ብር ከስር በሚገኘው የቤተ ክርስቲያኑ አካውንት ወይም 1017351118 ጨፌ አያት ደብረ ሰላም ቅዱስ ገብርኤል ቤተ ክርስቲያን በሚለው አካውንት የምትችሉትን የገንዘብ አይነት በቤተ ክርስቲያኑ አካውንት እየላካችሁ ለዚህ ቤተ ክርስቲያን እንድትደርሱለት አበክረን አጥብቀን ጥሪ ያደረግነው ማለት ነው።